ሁለቱ ተከሳሾች አሁን በትምህርት ላይ በማይገኙ እንቁ መጽሔት ላይ ታትሞ በነበረ ጽሑፍ ምክንያት ግዙፍ ያልሆነ የማሰናዳት ተግባር ፈጽመዋል በሚል ነበር የተከሰሱት። ሁለት ዓመት ሊደፍን ወር የቀረው ይህ የክስ ሂደት ለዛሬ ተቀጥሮ የነበረው በጋዜጠኛ ኤልያስና አምደኛ አምሳሉ በኩል የሚቀርቡ የመከላከያ ምስክሮችን ለማድመጥ ነበር። ተከሳሾቹ በምስክርነት ካስመዘገቧቸው ግለሰቦች ውስጥ ሶስት የተከሳሾቹ የቀድሞ ባልደረቦች በችሎት ተገኝተው ነበር። በእስር ላይ የሚገኙትና በዛሬው የምስክርነት ሂደት እንዲቀርቡ በፍርድ ቤት ትእዛዝ ተሰጥቶላቸው የነበሩት ጋዜጠኞች እስክንድር ነጋ፣ ተመስገን ደሳለኝና ውብሸት ታየ በማረሚያ ቤቶቹ ምክንያት ወደ ችሎት ሳይመጡ ቀርተዋል። ሁለተኛ ተከሳሽ አምሳሉ ገብረ ኪዳንም ክሱን ለመከታተል በስፍራው አልነበረም። ጋዜጠኞቹ ታስረው የሚገኙባቸው የየማረሚያ ቤቶቹ አስተዳደሮች ምስክሮቹን ለምን እንዳላመጧቸው በደብዳቤ ለፍርድ ቤቱ አስረድተዋል። የተከሳሾቹ ጠበቃ አቶ አማሃ መኮንን በበኩላቸው አቶ አምሳሉ ፍርድ ቤት መቅረብ ያልቻለው ጤናው በመታወኩ ምክንያት ካለበት ክፍለ ሀገር መምጣት ባለመቻሉ መሆኑን ለፍርድ ቤቱ ገልጸዋል። የምስክሮቹንና የሁለተኛ ተከሳሽን በችሎት አለመገኘት የተመለከተው ፍርድ ቤት የምስክር መስማት ሂደቱን ለሌላ ጊዜ እንዳሸጋገረው ለምስክርነት በቦታው ተገኝቶ የነበረው ጸሐፊና ጦማሪ በፍቃዱ ኃይሉ ይናገራል። በሁለት ምክንያቶች ለሌላ ጊዜ ተሻግሯል። አንደኛ ሁለት ምስክሮች በተለይ ከማረሚያ ቤት የሚመጡት አልተገኙም ነበር። በሁለተኛነቱ ደግሞ አንዱ ተከላካይ ጣሊ አምሳሉ ገብረ ኪዳን አልተገኘም ነበር። ስለዚህ በሁለቱ ምክንያቶች ተሻግሯል ማለት ነው ቀጠሮዎቹ። ሁለቱ እስረኛ ከማረሚያ ቤት የሚመጡ ምስክሮች ነበሩና እስክንድር ነጋና ተመስገን ደሳለኝ ነው። ከእስክንድር ከቃሊቲ፣ ተመስገን ደግሞ ከዝዋይ ነበር እንዲመጡ የተባለው። የተመስገን ደሳለኝ ወቅቱ ለጥበቃ በጣም አስቸጋሪ በመሆኑና ለአጀባ ችግር ስለሚሆንባቸው እንዳላመጡት ገልጸዋል። ጠበቃውም ምንም ቅሬታ አላሰሙም እዚህ ላይ። የእስክንድር ነጋ ግን አንደኛ ነገር የተከሰሰበት ከባድ ወንጀል ነው፣ ሽብር ነው፣ ረዥም ዓመት የተፈረደበት በጥበቃ ይከብደናል፣ በሁለተኛ ነገር ደግሞ ማረሚያ ቤት ውስጥም አመፅ የሚያነሳሱ ነገሮችን እያደረገ ስለሆነ አናመጣውም የሚል እንትን ነው ያደረጉት። ጠበቃው ይህንን ተቃውሞታል። አቶ አመሀ ማለት ነው። ጠበቃ አመሀ ለፍርድ ቤቱ ባሰሙት መቃወሚያ እስክንድር ነጋ ቃሊቲ ማረሚያ ቤት ውስጥ አመፅ የማነሳሳትና የማደራጀት ተግባር ስራ ይሰራል የተባለው በማስረጃ ተደግፎ የቀረበ አይደለም ማለታቸውን አቶ በፍቃዱ ይናገራል። እኛ አቶ እስክንድርን ለምስክርነት ነው የጠራናቸው፣ የተጠቀሰው ጉዳይ ከኛ ጋር በምን እንደሚገናኝ አይገባንም ሲሉ ጠበቃው መከራከራቸውንም ጨምሮ ገልጿል። አቃቤ ሕግ በበኩሉ በጉዳዩ ላይ ፍርድ ቤቱ የራሱን ውሳኔ ይስጥ ማለቱን ከችሎቱ ታዳሚዎች ለመረዳት ተችሏል። የሁሉንም ወገኖች አስተያየት ያደመጠው ፍርድ ቤቱ በምስክርነት የተቆጠሩት እስረኛ ጋዜጠኞች ችሎት እንዲቀርቡ ትዕዛዝ በመስጠት ተለዋጭ ቀጠሮ ለታህሳስ 20 ቀን 2009 ዓ.ም ሰጥቷል። ዛሬ በችሎት ተገኝተው የነበሩት ቀሪ ምስክሮችም በቀጣይ ቀጠሮ ተሟልተው እንዲገኙ ማዘዙን አቶ በፍቃዱ ያስረዳል። እንዲመጡ ብይን አሳልፏል። ረዥም ቀጠሮ ነው የተሰጣቸው። ይቅረቡ ነው የተባለው በዚህ ቀን እንዲቀርቡ ሲል ሰምቻሉ። እኔን ጨምሮ ፍቃዱ፣ ማህተመ ወርቅና በርሁን አዳነ ቀርበን ነበረ፣ ግን ሁሉም ተሟልተው ይቅረቡ ነው። ለክሱ መነሻ የሆነው ጽሁፍ የተገነቡና እየተገነቡ ያሉ ሀውልቶች የማንና ለማን ናቸው በሚል በእንቁ መጽሔት በመጋቢት 2006 ዓ.ም በአምሳሉ ገብረ ኪዳን አማካኝነት የታተመ አስተያየት ነበር። በወቅቱ የመጽሔቱ ዋና አዘጋጅ አቶ ኤልያስ ለጽሑፉ መታጠም ተጠያቂ ነው በሚል ከጸሐፊው ጋር አብሮ ተከሷል። መጽሔቱን ያነበቡ የጅማ ዩኒቨርሲቲ ተማሪዎች ብጥብጥ አስነስተው 40 ሺህ ብር የሚገመት ንብረት እንዲያወድሙ ጽሑፉ ምክንያት እንደሆነ በክሱ ላይ ተጠቅሷል።